ኢትዮጵያና አሜሪካ በጋራ ያዘጋጁት ወታደራዊ ስልጠና የሰላም ማስከበር ስራው ተጠናቆ ጸጥታ የማስከበር ስራውን የሶማሊያ ብሔራዊ ጦር እንዲረከበው ለማድረግ ምን አይነት የሰላም ማስከበር ስራ መስራት እንዳለበት ግብዓት የተገኘበት መሆኑ ተገለጸ። የአፍሪካ ህብረት የሶማሊያ ተልእኮ አሚሶም ሰላም የማስከበር ስራው ሲጠናቀቅ የሀገሪቱን ብሔራዊ ጦር ጸጥታ የማስከበር ስራው እንዲረከብና እንዲሰራ ለማድረግ ምን ማድረግ እንዳለበት ስልጠናው አይነተኛ ሚና ነበረውም ተነ የተባለው የሁለቱ ሀገራት ወታደራዊ ልምምድም ተጠናቋል። በዚህ ወታደራዊ ልምምድ ላይ ከአፍሪካ፣ ከአውሮፓ፣ ከሰሜን አሜሪካና ከደቡብ አሜሪካ ሀገሮች የተውጣጡ ሰልጣኞች ተሳትፈዋል። ስልጠናው ሽብርተኝነትን ለመዋጋት የሚደረገውን ጥረት በከፍተኛ ሁኔታ እንደሚያግዝ ነው የተገለጸው። በስልጠናው መጨረሻ ላይም ሰልጣኞችና አሰልጣኞች በኢፌዴሪ መከላከያ ሰላም ማስከበር ማዕከል ቅጥር ግቢ ችግኝ ተክለዋል። የኢፌዴሪ መከላከያ ሰላም ማስከበር ማዕከል ተወካይ ኃላፊ ብርጋዴር ጀነራል ሀብታሙ ጥናሁን ልምምዱ ሽብርተኝነትን ለመዋጋት ትልቅ አቅም ፈጥሯል ብለዋል። በሶማሊያ አሚሶም ላይ የሚካሄደውን የሰላም ማስከበር ስራን መነሻ በማድረግ የሰላም ማስከበር ስራው ተጠናቆ ወደ ሶማሊያ ናሽናል አርሚ ወይም ደግሞ ብሔራዊ የሶማሊያ ጦር እንዲረከበው ለማድረግ ምን አይነት የሰላም ማስከበር ስራዎች መፈጸም አለባቸው የሚል ላይ የተካሄደ ስለሆነ ኢትዮጵያ ሰራዊት ደግሞ በተጨባጭ በአሁን ጊዜ ይዛ ሶማሊያ ላይ ይህንን የሰላም ማስከበር ስራ በመፈጸም ላይ ስለሚገኝ እዚህ ላይ እየተካሄደ ያለው ዓለም አቀፋዊ ይዘት ያላቸው የተለያዩ ሙያተኞችና ሰዎች የተገኙበት ላይ የሚደረግ ከመሆኑ አንጻር የተገኘው ጠቀሜታ የጎላ ነው ብለን ማስቀመጥ እንችላለን። እንደ ሪፖርተራችን ዳዊት በጋሻው ዘገባ ልምምዱ ለኢትዮጵያ ከፍተኛ ጥቅም አለውም ተብሏል። እንደ ሀገር የተገኘው ጥቅም በዋናነት አሸባሪዎችን እንዴት መዋጋት እንደሚቻል የተለያዩ ሰዎች የተሳተፉበትና ልምድ ያላቸው አሰልጣኞችም የተሳተፉበት ስለሆነ በነበረን እውቀት ላይ ተጨማሪ አሸባሪዎችን እንዴት መዋጋት እንደሚቻል ተጨማሪ እውቀቶች የተገኙበት ነው። ሁለተኛ ደግሞ ከኢትዮ አሜሪካ ጋር የሚደረግ የሻለቃ ለሻለቃ የሚደረግ የባታሊዮንስ ትሬኒንግ በሌላ ማሰልጠኛችን እየተካሄደ ነው። ጎን ለጎን የዚሁ አካል ነው ይሄ ማዘዣ ሆኖ የሚካሄድ ነው። ያኛው ደግሞ በፊልድ ላይ እንዴት እንደሚሰራ የሚሰለጠንበት ስልጠና ስለሆነ የአሜሪካ ካውንተር ፓርት ወይም ደግሞ አቻው ከኢትዮጵያው አቻው ጋር በምን አይነት መንገድ እየሰለጠኑ ዓለም አቀፋዊ የአሸባሪዎችን የመዋጋት እውቀት በነበረን ላይ የመጨመር ክህሎትም ጨምረናል። ከዛ በላይ ደግሞ አፍሪካ አገሮች በተለይም ምስራቅ አፍሪካ ያሉ አገሮች በብዛት የተሳተፉበት ስለሆነና በጋራም የሶማሊያን ሚሽን በመፈጸም ላይ የሚገኙ ከመሆናቸው ጋር በተያያዘ የበለጠ በነበረን ጥረት ላይ የበለጠ እውቀት ይዞ እንደገና እዛ ሚሽን ላይ ያለውን ነገር ለመፈጸም በሚያስችል ደረጃ የጋራ መግባባትም የጋራ ልምድ መለዋወጥም በአንድ ላይ ኢንቴግሪቲ ፈጥሮ መግባት የሚያስችል ሁኔታ መፈጠሩም ለሀገራችን የሚጠቀው ጠቀሜታ የጎላ ነው ብለን ነው የምንወስደው። ከዚሁ ጋር በተያያዘ በወታደራዊ ልምምድና ስልጠናው ላይ የተሳተፉ የኢትዮጵያና የአሜሪካ እንዲሁም የኔዘርላንድ አሰልጣኞችን ባልደረባችን ዳዊት በጋሻው አነጋግሯቸዋል። ተካተ እንመለስ። ስልጠናው ጥሩ ነበረ ማለት ስፔሻሊ ለኛ፣ እኛ ፕራክቲካሊ በዲቲ ላይ ለምሳሌ በስራ ላይ እንሳተፋለን። ፕራክቲካሊ በሆነ ነገሮችን ገብተን እንደዚህ በስልጠና የመጣውን ነገር እንሰርተነዋል። ግን ቴዎሬቲካል ወደ እውነት ምንድን ይባለው ይሄ አስመስለህን ነገር መስራት ግን ለኛ ፈታኝ ነበረ። ፐርሰናል ለእኔ ማለት ነው ፈታኝ ምንድን ነው፣ እኔ ጀንደር አድቫይዘር ሆኜ ነው እዚህ የሰራሁት እና ጀንደር አድቫይዘር ፕራክቲካሊ ሰርቸዋለሁ፣ በተግባር ሰርቸዋለሁ አብዬ ለአንድ አመት። ማስመሰሉ ላይ ግን ተፈትኛለሁ። ለአንድ ሳምንት ከብዶኝ ነበረ። ዜን በኋላ ግን ከሌሎች ሀገሮች ጋር ለምሳሌ ዝም ብለህ መስራት ብቻ አይደለም ከሰዎች ጋር መገናኘቱ፣ ሪፖርት መቀበሉ፣ ሪፖርት ማሰራጨቱ ምናምን ላይ ለእኔ በጣም ጥሩ እውቀት ነው። So the training was very good. It's very difficult to እኔ እንደማስበው ስልጠናው በጣም ስኬታማ ነበር። የብዙ ሀገራት ሰልጣኞችን በአንድ ላይ ማሰልጠን በጣም ከባድ ነበር። ነገር ግን ይህ በጣም ስኬታማ ነው። ስለ ሶማሊያ ጉዳይም በስፋት ነው ስልጠናው የተሰጠው። የሶማሊያ ብሔራዊ ጦር እንዴት ሀገሪቱን መረከብ እንዳለበትና የአሚሶም ኃይል እንዴት መጠናከር እንዳለበትም በስልጠናው ላይ ተመላክቷል። ይህ ስልጠና አብሮ ለመስራትና የተሻለ ውጤት ለማምጣት በጣም ጠቃሚ ነው። ከተለያዩ ሀገራት የመጡ ሰልጣኞች ስለ ጋራ ስራና ሙያ ማወቃቸው አስፈላጊ ነው። ብዙ ነገር አውቃለሁ ብዬ አስባለሁ። በጣም ብዙ አቅም ነው ራስን እንድታሳድግ ማለት። የተለያዩ ሀገሮች ይመጣሉ፣ ወደ 17 ሀገሮች አሉ። ከነሱ ሀገራት ጋር ሼር ስለምታረግ ልምድ ጥሩ አቅም ፈጥሮልናል።
በተለያየ ዲፓርትመንት ነው እዛ ላይ ይሰጥ የነበረው እንደ ስታፍ ሆኖ ስታፍ ኦፊሰር ስለወሰደን የተለያየ ነው የምትወስደው ሴሌክት አድርጋ አይደለም ኮሙኒኬሽን አለ ሎጂስቲክ አለ ኦፕሬሽን አለ እና ይሄ ማድረግ ከነበረን ነገር ላይ እንድንጨምር አድርጎናል ያውን ስልጣና ጥሩ አቅም ፈጥሮልናል ከአሜሪካኖችም እንግሊዞችም ስለምንወስድ ጥሩ ነገር ከነሱ ወስደናል እነሱ ከኛም ይወሰዱት ነገር አለ እኛም ከነሱ ብዙ ነገር ወስደናል በኦፕሬሽን ሴታፕም በተግባር ለምምድን በመናደርገው ከቴክኖሎጂ አጠቃቀም ጥሩ ነገር ወስጃለሁ ራሴንም አይቸበታለሁ ብዬ አስባለሁ እዚህ መካሄዱ ለምሳሌ በግሌ ነገ ጧት የጀንደር አድቫይዘር ሆኜ ወይ ሌላ ዲቲ ወስጄ በውጊያ ቦታ ወይ ደግሞ በሚሽን ቦታ ብገባ ከራሴ ሰዎች ጋር ሳይሆን ከዓለም ሰዎች ጋር እንዴት መገናኘት እንደምችል የሆነ ነገር ክሊክ አድርጎኝ አስተምሮኛል ለኛ ደግሞ አስሆል ኢትዮጵያኖች አሁን እዚህ የተሳተፉ መኮንኖች አሉ ከሻለቀስ ከኮነሬል ማለት ነው እስከ ጀነራሎች አሉ የኛና አት ሊስት መስራት እኛ እንችልበታለን እንሰራለን ኮሚትድ ነን የተሰጠንን ግዳጅ ለመወጣት የሚከፈል መስዋዕት እንከፍላለን ግን ምንድነው ችግራችን የሰራነውን ስራ ሪፖርት ማድረግ የሰራነውን ስራ ለሰዎች አድሬስ ማድረግ እውቅና እንዲያገኝ ማድረግ ከሰዎች ጋራ የተለያየ ሪሌሽን መፍጠር ግን ለኛ እንደ ተራ ነገር እናየዋለን ግን ሄዶ ሄዶ ስማችንን ከፍ ማድረግ ላይና ውጤታችንን ማሳየት ላይ በጣም ትልቅ ቦታ ስላለው ይሄንን ኤክሰርሳይዝ በጣም አስፈልጋጊ ነው ለወደፊት ያው በዚህ ማረግ አድገህ የተሻለ ነገር አገሬ ከዚህ የተሻለ ነገር መስራት እንዳለብኝ ነው ለአገሬ ማስበው የወደፊት ቅደም እሱ ነው አንተ ባለበት ነገር ላይ አትቆም ለክ ማረግ ያድጋል ማረግ ያደገ ስቴት ደሞ ኃላፊነት ይጨምራል ኃላፊነት ይጨመረ ሲል ደሞ ለሀገርህ የምታደርገው ተሳትፎ ጥሩ ነገር እንድታደርግ ያግዛል